በለዛ ግን እየጠፋን ነው ያለ ነው። እውነት ወገኖች በቁማችን እየሞትን ነው። ስጋችን አስተስተን ነፍሳችን እየተራበች ነው ያለችው። የትኛው ጽድቃችን ነው ዘንድ በፈጣሪ ዘንድ የምንቀርበው? ዛሬ እኔ ንጹህ ሆኜ አይደለም እናንተን ወይ ለሰብክ ወይ ደግሞ እናንተ እንትን ለማለት አይደለም የመጣሁት፣ ግን የሚሆነው ነገር ዘግንኖኝ ነው። የትኛው እድሜያችን ነው? የትኛው ጊዜያችን ነው? እናስተውል፣ ቆም ብለን እናስብ። የሁሉ ነገር ከንቱ ነው። እውነት የሆነብን ነገር ሁሉ ከንቱ ነው። በቃ ያደረግነው ነገር ሁሉ ከንቱ ነው። ለከንቱ ነገር ነው እንትን የምንለው። ዛሬም ነገ የምነግራችሁ ነገር እውነት ወደ ፈጣሪያችሁ ተመለሱ። በቃ ወደ ፈጣሪ ተመልሰን ሙስሊምም ክርስቲያንም በእምነታችን አብረን ለውድ አስቴርቶፕ ተከታታዮች እንዴት ናችሁ? ደህና ናችሁ? ይን ያለው እግዚአብሔር የተመሰገነው ሰላማችሁ ብዝት ይበል። ዛሬ ለቻናሌ አዲስ ሆናችሁ የመጣችሁ ካላችሁ ገብታችሁ ሰብስክራይብ አድርጉ። እንዲሁም ቪዲዮ በሰራው ሰዓት ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን ተጫኗት። ቪዲዮ ላይክ፣ ኮሜንት፣ ሼር አድርጉ። ዛሬ የመጣሁበት ጉዳይ ዛሬ ለመላ ኢትዮጵያኖች ለሁላችሁም መልእክት አለኝ። ይሄ መልእክቴ ለሁሉም አድርሱልኝ። እውነት ወገኖቼ ከመጀመሪያ ጀምሮ የሆነብን ነገር ሁሉ ቆም ብለን እናስብ፣ ቆም ብለን እናስብ፣ እንደ ሰው ማለት ነው። ከዛ በኋላ በዘርም በሃይማኖትም እንደፈለግን እንሆናለን። ቆም ብለን የምናስብ ከሆነ በመጀመሪያ ላይ ኢትዮጵያ ምን ምልክት ነው ያየ ነው? እናስተውል ወገኖች፣ እናስተውል፣ እናስተውል። በመጀመሪያ የመጣብን እኮ አስተውላችሁ ማለት ወደኋላ የምታስተውሉ ከሆነ በመጀመሪያ የአንበጣ ወረርሽኝ ነው የመጣብን። ከዛ በኋላስ ምንድን ነው የመጣው? ብዙም ሳይቆይ የኮረና የወረርሽኝ በሽታ ነው የመጣው። አስተውላችሁታል ወገኖቼ? እውነት ቆም ብለን እናስብ። በዛም አልተማርንም። በዘር መባላት መጣ። እናስተውል ወገኖቼ፣ እናስተውል። በዘር መከፋፈል፣ በጎሳ መከፋፈል፣ ያ ሁሉ ነገር አልበቃም ብሎን አሁን ደግሞ ወዴት መጣን? በሃይማኖት። እረ ወገኖቼ ቆም ብላችሁ የሚሆንብን ነገር ሁሉ ቆም ብለን እናስብ፣ እናስብ ወገኖቼ እናስብ። እውነት አሁን ቲክቶክ መንደር ላይ መግባት ሁሉ አስጠልቶኛል። የሆነ የታዘብኩት ነገር ደግሞ አለ። አንድ ነገር እውነት ቲክቶክ ላይ ማለት ነው ኮሜንት ላይ ብትገቡ፣ አሁን ለምሳሌ እኔ የሆነች ልጅ ኮሜንት ላይ አንቺ እንደዚህ ነሽ ብዬ የስድብ ቃል ቢወጣኝ ያ የስድብ ቃል እዞ ነው ወደ ታች እስከ መጨረሻው ድረስ የሚወርዱት። ለምንድን አይኖረንም? ለምን አንድነት? ኧረ እስቲ የድሮ ኢትዮጵያን እንመልሳት፣ የድሮ ፍቅርን እንመልሳት። በቃ አንድነትን የምናስብ ከሆነ እኮ ይህ ሁሉ ነገር የሚሆንብን እኮ በኃጢአታችን የተነሳ ግን ወደ ንስሐ ገብተን ፈጣሪ ንቅር ብለን ወደ ፈጣሪ መመለስ ሲገባል፣ አሁን ደግሞ በሃይማኖት እውነት በጣም ያሳዝናል። ይህ ሁሉ ነገር እኮ የሚሆንብን በእኔ ኃጢአት በአንቺ ኃጢአት በአንተ ኃጢአት ነው። ፊቱን ያዞረብን በእኔ ኃጢአት በአንቺ ኃጢአት በአንተ ኃጢአት ነው። እስቲ የድሮን ኢትዮጵያን እንመልሳት። አንድነትን፣ ፍቅርን፣ አብሮ መኖርን፣ አብሮ መብላትን ነው የሚያዋጣ። የትም አያደርሰንም። የትኛው ጊዜ ነው? ሺህ ዓመት እኮ አንኖርም። ዓለም አስራት ሞላ። ወገኖች እናስተውል፣ በዚህ ምድር ላይ ማለት ነው። እውነት ለመናገር ወገኖች ይህ ሁሉ ነገር የሚሆንብን በአንቺ ኃጢአት በእኔ ኃጢአት በአንተ ኃጢአት ነው፣ ወይም ደግሞ በአንቺ ወንጀል በእኔ ወንጀል በአንተ ወንጀል ነው ይህ ሁሉ ነገር የሚሆንብን። ለትውልዱ ምንድን ነው የምናስተምራቸው? ጥላቻን፣ በዘር መከፋፈል፣ በሃይማኖት መጣላት። ምንድን ነው ለነገ ትውልድን ምንድን ነው የምናስቀምጥላቸው? ራስ ተውሉ ወገኖች፣ እውነት ወደ ፈጣሪ እንመለስ፣ ወደ ፈጣሪ እንመለስ። ለሀገራችን አብረን እንጸልይ። ሙስሊምን በእምነታችሁ ክርስቲያንን በእምነታችን አብረን ለሀገራችን አብረን እንጸልይላት። አንድነትን፣ ፍቅርን፣
አብሮ መኖሩን ነው የሚያዋጣ። ወገኖች አስተውሉ፣ እውነት ይሄ መንገድ አያስኬደንም፣ ግን አብረን በፍቅር አብረን ስንኖር ነው ያ መንገድ ነው የሚያስኬደን ማለት ነው። ግን እየጠፋን ነው ያለ ነው። እውነት ወገኖች በቁማችን እየሞትን ነው። በቁማችን ስጋችን አስተስተን ነፍሳችን እየተራበች ነው ያለችው። የትኛው ጽድቃችን ነው ዘንድ በፈጣሪ ዘንድ የምንቀርበው? ዛሬ እኔ ንጹህ ሆኜ አይደለም እናንተን ወይ ለሰብክ ወይ ደግሞ እናንተ እንትን ለማለት አይደለም የመጣሁት፣ ግን የሚሆነው ነገር ዘግንኖኝ ነው። የትኛው እድሜያችን ነው? የትኛው ጊዜያችን ነው? እናስተውል፣ ቆም ብለን እናስብ። የሁሉ ነገር ከንቱ ነው። እውነት የሆነብን ነገር ሁሉ ከንቱ ነው። በቃ ያደረግነው ነገር ሁሉ ከንቱ ነው። ለከንቱ ነገር ነው እንትን የምንለው። ዛሬም ነገ የምነግራችሁ ነገር እውነት ወደ ፈጣሪያችሁ ተመለሱ። በቃ ወደ ፈጣሪ ተመልሰን ሙስሊምም ክርስቲያንም በእምነታችን አብረን ለሀገራችን እንጸልይላት። ያ ነገር ነው አብሮ የሚያስኬደን። ቆም ብለን የምናስብ ከሆነ አሁን ለምሳሌ እንቅልፍና ሞት አንድ ነው። እንግዲህ ስትነቁ ነው ጠዋት የምታውቁት፣ ሲነጋ ማለት ነው። እኔ አሁን ተኝቼ ምንም ነገር አላውቅም፣ ሲነጋ ጠዋት ነው የማውቀው ራሴ። በዛ ራሱ ብዙ ነገር መማር እንችል ነበረ። በኮሮና ሰዓት ራሱ ማለት ነው ካስታውላችሁ ብዙ ሰው ነው ያለቀ፣ ብዙ ሰው በዛ ራሱ ብዙ ነገር መማር እንችል ነበረ። እናስተውል፣ አሁንም ቢሆን ቆም ብለን እናስብ። እውነት ቆም ብለን እናስብ፣ የትም አያደርሰንም። ጥላቻ የትም አያደርሰንም። ራሱ አስተውላችሁ ከሆነ ማለት ነው በብዙ ነገር ነው የሚያስተምረን። ወይ በሰፈር ሰው ሲሞት ወይም ደግሞ ዘመድ ነገር ሲሞት አንተም ተዘጋጅ ተጠብቀኝ እያለ ነው ፈጣሪ ማለት ነው። ግን እኛ እናስተውልን፣ ሰው ሲሞት በሰፈራችን ሰው ሲሞት ወይ ዘመድ ነገር ሲሞት በእኛ ራሱ ሞት እንደሌለ ነው የምንቆጥረው። ዞርን መትን ወደ ጥላቻና ወደ ሌላ ነገር ነው የምንገባው። ያ ለምን ይሆናል? ህይወታችን ለምንድን ነው? ቆም ብለን በእኔ ህይወት ምንድን ነው ያደረግኩት? ምን ሰርቻለሁ? ስንት የታመሙ ሰዎች አሉ። ስንት ወገኖቻችን ታሞ በኩላሊት በሽታ በስንት ደዌ የተያዙ ወገኖቻችን አሉ። ለምን እነሱን አናሳክምም? በአንድነት በፍቅር ከወደቁበት ቦታ ለምን እነሱን አናነሳ? ያ ነው ወደ ጽድቅ የሚመልሰን። አላበለዛ ግን ጥላቻው ሌላ ነገሩ ትርፍ ነገር ነው። አስተውል። ለምሳሌ ማለት ነው ዛሬ ቀን ሙሉ ውላችን ከጠዋት እስከ ማታ ድረስ ጥሩ ነገር የሰራ ነው መልካም ነገር የሰራ ነው ነው የሚያመዝነው ወይስ ደግሞ መጥፎ ነገር የሰራ ነው ነው የሚያመዝነው? እና አስተውል ወገኖቼ፣ እውነት ቆም ብላችሁ ስታስቡ ግን የሚያመዝነው መጥፎ ነገር የተናገርናትን መጥፎ ነገር የሰራ ነው ነገር ነው የሚያመዝነው ማለት ነው። በአንድ ቀን ውሏችን ማለት ነው ብናስተውል፣ በአንድ ቀን ውሏችን መጥፎ ነገር የሰራናት ነገር ነው የሚያመዝነው እንጂ ጥሩ ነገር የሰራናት ነገር አይደለም። ለምን? ለጥሩ ነገር ጊዜ የለንም፣ ለመጥፎ ነገር ብቻ ነው ጊዜ ያለን። እና ወገኖቼ በተናገርኩት ነገር የሚያስቀይምና የሚያስከፋ ነገር ከሆነ በእግዚአብሔር ስም እቅር በሉኝ። በቃ እኔ የምፈልገው አንድነትና ፍቅርን ነው፣ አብሮ መኖር ፍቅርን ተሳስበን፣ ሙስሊምም ክርስቲያኑ ተሳስተን፣ በዘር በእምነት ሳንባላ አብረን ተፈቃቅረን የድሮ ኢትዮጵያን መልሰን አንድ ላይ ለትውልዱ መልካም ነገር ያስተማር አንድ ላይ ተዋደን ተፋቅረን በፈጣሪም ዘንድ መልካም ነገር እንድናገኝ በምድርም በሰማይም መልካም ነገር እዘን እንድንቀርብ ማለት ነው። እና በመልካም ነገር በፍቅርና በአንድነት አብረን እንኖር ነው ምለው። እና አንድነትን ነው የሚያዋጣን፣ ፍቅርን ነው የሚያዋጣን እያለሁ ያለሁት በሌላ ነገር እንዳታስቡት ደግሞ። እውነት ፍቅር ያሸንፋል። ፍቅር ሲኖር ሁሉም ነገር አለ። የሰው ልጅ ፍቅር ሲኖረው ባትበሉ ባትጠጡ ራሱ ፍቅር ሲኖራችሁ ሁሉም ነገር እንዳለ ቁጠሩት፣ እውነት ለመናገር ማለት ነው። እና ይህ ቪዲዮ በዚህ ያበቃል። ያው ስህተትን በንግግሬም ስህተት ካለው እቅር በሉኝ። አንድነትን ነው የሚሻለን ነው ምለው። መባላት በሃይማኖት በዘር መባላት መከፋፈሉ ምንም አይጠቅምም። እኛ ይጎዳናል፣ እዞን ገደል ነው እንጂ የሚከተል በፍጹም ምንም ጥቅም የምናገኘው ነገር የለም። እንደውም ኃጢአታችን ወንጀላችን እየበዛ ነው እየሄደው ያለው።
ስለዚህ እንመለስና እንመለስና የድሮ ፍቅራችን አብረን ብንመልሳት ነው የሚሻለው። እና ሰላም ሁኖልኝ በቀጣይ